ጤና ይስጥልኝ ክብራትና ክብራን ተመልካቾቻችን፣ እንደምን አመሻችሁ። የሀገራችን ደሰነፍቴ ዝግጅታችን አሁን ጀምረናል። ልብ ብላችሁ ከሆነ ዝግጅታችን የጀመርነው 2 ሰዓት ላይ ነው። ማለት የስርጭት ጊዜያችን በ6 ሰዓት የነበረውን ወደ 2 ሰዓት ቀይረናል። እንግዲህ ከዛሬ ጀምሮ በቀጣይ የሀገራችን ደሰነፍቴ ዝግጅታችን አርብ 2 ሰዓት ላይ ይቀርባል። ከቀትር በኋላ ድጋሜ ሻባት ለማይጠብቁት ደግሞ 9 ሰዓት ላይ ይዘን እንቀርባለን። ውድ ተመልካቾቻችን፣ ባለን የአንድ ሰዓት ቆይታ በሀገር ውስጥ ሆነ በውጭ ሰፊ ቦታ በተሰጣችሁ አበይት ርዕሶች ዙሪያ ውይይት ይኖረናል። ቅድሚያ የጥምሩ መንግስት የተመደበለትን ጊዜ የስልጣን ዘመን ማለት ነው ይጨርስ ሲሆን፣ አንዳንዶቹ በሚኒስትሮች ዘንድ የሚነገረው ምናልባት ወደ ብሔራዊ ምርጫ ይካሄድ ይሆናል የሚል ግምት አለ። ሰፋ ያለ ውይይት ይኖረናል። ሌላው ሴቶች በወንዶች ወይም በፍቅር ጓደኛሞችና በባለቤቶቻቸው የሚገደሉት ቁጥር ከጊዜ ጊዜ እየጨመረ መሄዱ የሀገሪቱን ዜጎችና መንግስትን በከፍተኛ ሁኔታ አስጨንቋል። በያዝነው ሳምንት ደግሞ አመታዊው የሴቶች መሞት ወይም በአምባጓሮ የሚጠቁትን ሴቶች መታሰቢያ ቀን ታስቦ ነበር። በዚህ ርዕስ ዙሪያም ሰፋ ያለ ውይይት ይኖረናል። ወደ ሌላ ፖለቲካ ነክ ወይም ዲፕሎማሲ ማለት ይቻላል ርዕስ ነ ደግሞ የሁለት ሀገር መሪዎች አንደኛው አፍሪካ ማዕከላዊ አፍሪካ የምትገኘው ቻድ ፕሬዚዳንትና የቼክ ፕሬዚዳንት ወደ እስራኤል በመምጣት ያላቸውን ግንኙነት ለማጠንከር ለት ነው ይፋዊ ጉብኝት አድርገዋል። በዚህ ርዕስ ዙሪያ ሰፋ ያለ ውይይት ይኖረናል። ሌላ ወደ ውጭ የዜና አበይትና ሰፊ ቦታ የሰጣቸው ርዕሶች ስንሄድ ደግሞ ብሪታንያ ከአውሮፓው አንድነት ለመውጣት ከአባላት ሀገሩ ጋር ስምምነት ላይ ተደርሷል። ያዋጣት ይሆን? በዚህ ርዕስ ዙሪያም ሰፋ ያለ ውይይት ይኖረናል። ከዛም መጨረሻ ያው እንደተለመደው ትርታችን ወደ ተቀበረባት ኢትዮጵያ ስናቀና ያለውን ተጨባጭ ሁኔታ እንገመግማለን። ምስራቅ አፍሪካ አጠቃላይ ኢትዮጵያ ያላትን አቋም ከዛም አልፎ ተቋሚ ፖለቲካ ፓርቲዎች ከሰባ በላይ የሚሆኑትን ጠቅላይ ሚኒስትር አብይ አህመድ በመሰብሰብ ስለቀጠለው ብሔራዊ ምርጫ ምን መደረግ እንዳለበት የመጀመሪያ ስብሰባ አካሂደዋል። ለማንኛውም በእነዚህ ርዕሶች ሰፋ ያሉት ለማድረግ እንደተለመደው ከአጠገቤ ፋሲል ለገሰ ይገኛል። ጤና ይስጥልኝ ፋሲል። ጤና ይስጥልኝ ጥላሁን። እንግዲህ የምንጀምረው በቤተሰብ አንጓጓሮ ይሆናል አይደል? በቤተሰብ አንጓጓሮ ከዛ ዘጌቱ ላይ ደግሞ ሰፋ ያለ ሁኔታ ደግሞ የጥምሩ መንግስት ተጨባጭ ሁኔታ በያዝነው ሳምንት እንግዲህ ሴቶች ሴቶቻችን እንዴት ነው አመቱን አልጨረስነውም ፋሲል። በሚያሳዝን ሁኔታ ግን በዚህ አመት ወደ 23 የሚሆኑ ሴቶች በወንዶች ተገለዋል፣ በትዳር ጓደኛሞች፣ በፍቅረኛሞች። ይህ ሁኔታ እስራኤል መንግስት እያሳሰበ ነው። ዜጎች የእስራኤል መንግስት ሲተቹ፣ እስራኤል መንግስት ደግሞ ፖሊስ የተቸበት ሁኔታ አለ። እንዴት አየው? ፖሊስም ብቻ አይደለም እስራኤል መንግስት የተቸው፣ በንግግራቸው ጠቅላይ ሚኒስትሩ ንግግር እንደመረዳት እንደቻልነው ከሆነ ፍርድ ቤትንም ጭምር ነው። ፖሊስ ብቻም አይደለም፣ ሁለቱንም በማያያዝም። ለማንኛውም በያዝነው ሳምንት ዓለም አቀፍ የቤተሰብ አምባጓሮ ቀን ታስቦ ውሏል። ያው እንዳልከው 23 ሴቶቻችን በያዝነው ዓመት ተገለዋል፣ በባሎቻቸው ነው የሚባለው። ከዛ በተረፈ 200,000 የሚሆኑ አቤቱታዎች ቀርበው ነበር። ተደብድበናል፣ ተጎድተናል የሚሉ ሴቶች 200,000 በአንድ ዓመት ውስጥ 200,000። ይህን በማስመልከትም ልብ ብለን እንደሆነ በያዝነው ሳምንት ተከታታይና የተለያዩ ፕሮግራሞችና ዝግጅቶችን ይዘን ቀርበናል። ለማንኛውም የቤተሰብ አምባጓሮ በህብረተሰባችንም ዘንድም በመጠኑ ስለነበር አሁን እንኳን ህብረተሰባችን ዘንድ የመቀነስ ምልክት እያሳየ መጥቷል። ይህን በማስመልከትም ተከታታይ ዝግጅቶችን ባለፉት ጊዜያቶች ሁሉ አቀርበን ነበር። በአጠቃላይ በእስራኤል ሁኔታ ስንመለከት የቤተሰብ አምባጓሮ በጣም አሳሳቢ ደረጃ ላይ የደረሰ መስሎ ይታያል። ስለዚህም ነው በዛኑ ቀን እሁድ ቀን ጠቅላይ ሚኒስትሩ ከና ባለቤታቸው ሳራ ነታንያሁ ጋር በመሆን ኢየሩሳሌም የሚገኝ ሚቅላት ናሺም ወይም የሴቶች ከባሎቻቸው ጋር ጣልተው በሄዱበት ጊዜ የሚደበቁበት ቦታ ድረስ በመሄድ ውይይት ያደረጉትና ከዛም ኮሚቴ ተመልሰው ኮሚቴ በካቢኔያቸው አቋቋሙት። ጠቅላይ ሚኒስትሩ የሚሉት ነገር የተናገሩት ነገር በዛ ወቅት ሌሎቻችንም ሁልጊዜ የምንናገረው ነገር ነው። አንድ እርግጥ ከፍተኛ ትኩረት ያደረገው ሴቶች በሚጎዱበት ጊዜ ማህበራዊ ነክ እርዳታዎች፣ የገንዘብ እርዳታዎች የሚቀበሉበት መንገድ እንዲፈለግ የሚደረገው ጥረት በጣም ብዙ ነው። ጠቅላይ ሚኒስትሩ የሚሉት ይሄ ነገር ነው፣ ትክክል ነው፣ ግን ትኩረት ተደርጎበታል። በአንጻሩ ግን ይህን ድርጊት የሚፈጽሙት ወንዶች የሚቀበሉት ቅጣትና በኋላም የሚሰጣቸው የማገገሚያ ወይም ትምህርታዊ ማብራሪያዎች በቂ አይደሉም፣ ስለዚህ ለዚህ ኃላፊነት ተጠያቂዎቹ ብዙ ናቸው ብለዋል። እንደኛ አመለካከት ደግሞ እኛ ስንተነጥረው ደግሞ ለዚህ አመለካከት ተጠያቂዎቹ እንግዲህ እንደሳቸው ባባል ፖሊስና ፖሊስ እንግዲህ መርምሮ ጥፋተኛ ናቸው ብሎ ያቀርባል። ፍርድ ቤት ደግሞ አነስተኛ ቅጣቶችን ይሰጣል። እዚህ ላይ ኳ ካተ ካልኩ በመቀጠል ፋሲል እንግዲህ እንዴት ነው ዞሮ ዞሮ ለዚህ ድርጊት የሴቶች በወንዶች በባለቤታቸው የትዳር ጓደኛቸው መገደል እንዴት ነው ዜጎችም ሆነ የሴቶች መብት የሚጠባበቁት ግብረሰናይ ድርጅቶች እጃቸውን የሚጠቁት በሀገሪቱ መንግስት ላይ ነው? ማለት ፍርድ ቤትም ሆነ ፖሊስ እኮ ያው እንግዲህ ከዛ ደግሞ መንግስት ይበልጥ ደግሞ መንግስት እዚህ ላይ ምን ያደርጋል? ብቻ ለምሳሌ ወንዶችን ከዚህ መጥፎ የሆነ ስነ ምግባር እንዲቆጠቡ ለማስተማር በመንግስት በኩል እቅድ መነደፍ ይገባዋል። እቅዱ ሲነደፍ ደግሞ ገንዘብ ወጪ ይጠይቃል። አሁን እኮ በዜጎች ይበልጥ በግብረሰናይ ድርጅት
ኃላፊዎች የሚነገሩ ይበልጥ ደግሞ ኢየሩሳሌም በሄዱበት ወቅት ከባለቤታቸው ጋር እንዲሁም አንዳንድ የግብረሰናይ ድርጅት ኃላፊዎች ጠቅላይ ሚኒስትሩ የጠየቋቸው ገንዘብ የተመደበ ገንዘብ አለ። ወደ 250 ሚሊዮን ሸቅል በአስቸኳይ ለእነዚህ ለሚበደሉ ሴቶች ማስተማሪያ መመገቢያና የተለያዩ ፕሮግራሞችን እንዲጠቅማቸው እንደገና ለመከላከልም እንዲጠቅም የተመደበ ገንዘብ አለ። መንግስት አይለቅም። ያ ብቻ አይደለም፣ እንዲሁም ጠቅላይ ሚኒስትሩ በሚገርም ሁኔታ ያለ ይህን በተመለከተ ራሱን የቻለ የተወሰነ ውሳኔ አለ በመንግስት በኩል። ያንን በመተው በሚኒስትሮች ኮሚቴ እንደገና ሌላ ተቆጣጣሪ ኮሚቴ ለማዋቀር ያቀዱት እቅድ እዛ ላይ የታረሙበት ሁኔታ በፓርላማም ሆነ እዛ የተነገረበት ሁኔታ አለ። ጠቅላይ ሚኒስትሩን ረሱ ወይ? ከአሁን በፊት እኮ አለ፣ እርስዎ መልቀቅ ያለቦት ገንዘቡን እንጂ የሚኒስትሮች ኮሚቴ ማዋቀር አያስፈልግም። ያ ብቻ አይደለም ፋሲል፣ በያዝነው ሳምንት በፓርላማ ይህን በተመለከተ በፓርላማ ራሱን የቻለ ተቆጣጣሪ ኮሚቴ እንዲዋቀር ሀሳብ ቀርቦ በግራ ክንፍ ተቃዋሚ የፖለቲካ ፓርቲዎች ነው ይቅርታ፣ በተቃዋሚ የፖለቲካ ፓርቲ የቀረበውን ሀሳብ ጠቅላይ ሚኒስትሩ ራሳቸው እጃቸውን በማውጣት እንዲወድቅ አድርገው መልስ እኮ አለ። ለዚህ እኮ ይሄ በአንድ በኩል ሁለት አይነት አመለካከት አለ፣ ሴቶችም ሊጎዱ ይችላሉ በዚህ ምክንያት። በሌላ በኩል ደግሞ ተቃዋሚዎች ምንጊዜም አስቀድሞ ስምምነት ካልተደረገ ተቃዋሚ ፓርቲዎች የሚያቀርቡት ጥያቄ ማንኛውንም ርዕስ ቢሆን መንግስት አይቀበል። ለራሳቸው ክሬዲት ሲሉ የዜጎች ጥቅም ልክ ነው። ይሄ ፖለቲካ ጨዋታ ነው። ትክክል ነው ማለት አይደለም እኮ፣ ትክክል ነው ማለት አይደለም። በአንጻሩ ደግሞ መንግስት ጥሩ ነገር የያዘው ሳምንት አይተን እንደ የመሬትን ይዞታ ለማሻሻል ለሁሉም ህብረተሰብ የሚጠቅም ነው። በአገር አስተዳደር ኮሚቴ ስብሰባ ተደርጎ ተቃዋሚ ፓርቲዎችን በሙሉ ድምፅ ደግፈውት ክኔሴት በሚቀርቡበት ጊዜ ተቃዋሚ ፓርቲዎች ጥለውታል። እንዳጋጣሚ ሆኖ የጥምሩ መንግስት በቂ የክኔሴት አባላት ስለነበሩት የፖለቲካ ጨዋታ ሁለቱም ወገኖች የሚጫወቱት ነው። ተቃዋሚ ወገኖች ይጫወቱታል፣ የጥምሩ መንግስት ይጫወቷል፣ ማለትም በገዢው መንግስትም ይጫወቷል። ስለዚህ በዚህ እንኳን ጠቅላይ ሚኒስትሩ ላይ የሚፈርድባቸው ነገር የለም። ግን በአጠቃላይ አንተ ዝርዝር ውስጥ የገባው የገንዘቡ ያለመለቀቁ ሁኔታ፣ በስራ ላይ ያለመዋሉ ሁኔታ እውነተኛ ነገር ከሆነ፣ በሌላ ሁኔታ ደግሞ ብዙዎች የሚሉት አለ ጥላሁን፣ የግብረሰናይ ድርጅቶች ብቻ ይህን ነገር መከታተል የለባቸውም፣ የግብረሰናይ ድርጅቶች ብዙ ችግርም ሊኖርባቸው ይችላል። በአንድ በኩል ይህ የተወሰነው ገንዘብ በሚገባ ለሚፈለገው አገልግሎት ሊውል አይችልም፣ ስለዚህ መንግስትን ይቆጣጠሩ የሚልም አባባል አለ። እነዚህን ወደፊት መስተካከል አለ። እንግዲህ በሀገራችን በሌላውም ሀገር ላይ ግብረሰናይ ድርጅቶች ላይ ብዙ ጊዜ ወቀሳ የሚሰነዘርባቸዋል። ብዙ ነገሮችን ጥሩ ነገሮች ያደርጋሉ፣ በአንጻሩ ደግሞ ገንዘብ ማለግባብ ደግሞ ያባክናሉም የሚባል ሁኔታ አለ። ይህ ሀሳብ ካለ ግን ያው መንግስት ራሱ መቆጣጠር አለበት። ስለዚህ እነዚህ ሁኔታዎች ይህ ድርጊት ከተግባር ላይ እንዳይሆን እንቅፋት ሆኖበታል ብዬ ነው የማስበው። እንግዲህ ያው በዚህ ዙሪያ ያለን ውይይት እንዲሁም ለመቋጨት ያልፋ ሲል ያው የሚያሳዝነው የመጨረሻ እንግዲህ 23 ከሞቱት አጠቃላይ እንደ ወደኋላ ዞር ብለህ ከተመለከትን ፋሲል ባሳለፍነው 10 ዓመት ወደ 150 የሚጠጉ ሴቶች በባሎቻቸውና በፍቅር ጓደኛዎች ተገለዋል። የሚገርመው በያዝነው ዓመት ራሱ ወደ 23 መሞት፣ ከእነዚህ ውስጥ የመጨረሻዎቹ የ16ና የ12 ዓመት ህፃኖች፣ አንዷ ከኤርትራ ስደተኞች አብራክ የወጣችና ሌላዋ ደግሞ ከዚህ ጋር ምናይ በተለይ ኤርትራውን በያዝነው ሳምንት ማክሰኞ አቀርበነዋል። ብርሃኑ በእውነት የሚገርም ነገር እዚህ ላይ መጠቆም የምፈልገው ጥላሁን ብርሃኑ በቦታው ተገኝቶ የተከታተለውን በቅድመ ሁኔታ ክፍለ ጊዜያችን አነጋግረው ነበር። ከዛ በኋላ ፌስቡክ ላይ በምናወጣበት ጊዜ አውጥተነዋል። ይገርመሃል ወደ 350 እስከ 380 የሚጠጉ ሽቱፍ እያደረጉ ማለትም ሼር እያደረጉ ወስደውታል። ምን ያህል ይህ ነገር እንዳያሳስባቸው ስማቸውን ዝርዝራቸው ስመለከተው ብዙዎቹ ኤርትራውያኖች ናቸው እና ይህ የተፈጸመው ድርጊት መንግስትን ወይም ፖሊስን ከተጠያቂነት የሚያበልጠው የለም። ከዚህ ጋር ከቤተሰብ አምባጓሮ ጋር ነው የማያይዘው እርግጠኛ ከሆነ በመጨረሻው ላይ። አሁን ግን ለጊዜው አንድ ሰው እንግዲህ ሁላችን የምንለው ፍርድ ቤት ገብቶ እስካልተወሰነበት ድረስ ተጠርጣሪ ነው የምንለው። ይህ ግለሰብ እርግጠኛ ከሆነ ለፍርድ ከቀረበና እውነተኛ ጥፋተኛ ሆኖ ከተረጋገጠ የቤተሰብ አምባጓሮ ነው። የእናቷ የፍቅር ጓደኛ እኮ የነበረ ነው። እዚህ ላይ ግን አሁንም ቢሆን በዚህ ዙሪያ ምናልባት ምንም እንኳ ስደተኞች ቢሆኑ የሀገሪቱ መንግስት በዚህ ዙሪያ ተጠያቂ ነው። ስደተኞች ቢሆኑ በሀገሪቱ እስካሉ ድረስ እዚህ ሀገር ውጡ እስካልተባሉና ካልወጡ እስካልወጡ ድረስ በሀገሪቱ መሬት ላይ እስካሉ ድረስ አስፈላጊውን አገልግሎትና እርዳታ መለገስ አለበት። ሌላው ልናስታውሳቸው የሚገባ ደግሞ ከህብረተሰባችን አብራክ የወጡ በያዝነው ዓመት ማለት ነው ከነታንያ ከተማ ወይዘሮ አንጓች ዋሴ፣ እንደገና ከሃይፋ ደግሞ ስፍራሽ አይናለም የተባሉ ሁለቱም የ36 ዓመት ናቸው። አንደኛው የነታንያ የሶስት ልጆች እናት፣ ሁለተኛ ደግሞ የሃይፋዋ የአራት ልጆች እናት። የእነሱ ህይወትን በዚህ ዓመት ከተሰዉት እንግዲህ ህይወታቸውን በባሎቻቸው ካጡት ናቸው። ነፍስ ይማር የምንለው ይህን በተመለከተ ፋሲል፣ በያዝነው ሳምንት ማለት ነው እንግዲህ ይህንን አምባጓሮ በይበልጥ እንዴት ነው ጠለቅ ብላ ደግሞ እናት ከመሆኗም ከዛም ደግሞ ሴት እንደመሆኗ አጠቃላይ ያለበት ተጨባጭ ሁኔታ ለመገምገም በያዝነው ሳምንት ተመልካቾቻችን በለነሽ መኮንን ይስሐቅን በቅድሜ ምታ ክፍለ ጊዜያችን አነጋግረን ነበር። ውይይቱን አብረን እንመልከት። ጤና ይስጥልኝ በላይነሽ። ጤና ይስጥልኝ ወርቅነሽ። በላይነሽ፣ የቤተሰብ አምባጓሮ እንዳይፈጠር ምን አይነት ትምህርትና ማብራሪያ መሰጠት አለበት ብለሽ ታስቢያለሽ? ትምህርትና ማብራሪያማ በጣም በሰፊው
አንዴ ሁለቴ ብቻ ሳይሆን ወይም ደግሞ ችግሮች ሲፈጠሩ መናገር ሳይሆን በፕሮግራም ተይዞ በቅድ ተይዞ የቤተሰብ ኑሮ አኗኗር በስርዓት ከመጀመሪያ እስከ መጨረሻ ማስተማር ያስፈልጋል። አንዳንድ ጊዜ የሚሆነው ወርቅነሽ እንደምታዩ የሆነ ነገር ሲፈጠር ወይም ባል ሚስቱን ገደለ ሲባል ምና እንደዚህ በእንደዚህ ጊዜ ነው እኛ እንኳን ራሳችን የምንነጋገርበት። ይሄ እንዳይሆን ትምህርት አዘል የሆኑ ነገሮችን ጠቃሚ ትምህርቶችን ለማስተላለፍ በፕሮግራም ተይዞ በቅድ ተይዞ የቤተሰብ አኗኗር በሚል ርዕስ ወላጆች ባልና ሚስት መማር መቻል አለባቸው። አንድ ህብረተሰብ በመሰረት ወርቅነሽ አንድ አገር ለቆ ወደ ሌላ አገር በሚሄድበት ጊዜ የባህል፣ የቋንቋ፣ ያለባበስ፣ የምግብ ብዙ ብዙ የኑሮ ዘይቤዎች የተለየ ነው እና በመሰረቱ ከአገር ወደ አገር የሚተላለፉ ህብረተሰቦች ችግር እንደሚያጋጥማቸው በቤተሰብ ችግር እንደሚፈጠር በባልና ሚስት ብዙ ያለ መግባባትና የመፍታት ልጆቻቸውን ወደ አላስፈላጊ ቦታዎች የሚሄድ ሁኔታው በእስራኤል ብቻ ሳይሆን በዓለም የሚታይ ችግር ነው እና ይሄ ነገር ለመቋቋም ይሄ ነገር ለማስተካከል እኛ ሆን ብለን በትምህርት ደረጃ በፕሮግራም ነገሮችን ማስተማር ይገባናል። ወርቅነሽ በላይነሽ አንቺ እንግዲህ በተለያዩ ጊዜያቶች የተለያዩ ስብሰባዎችን በማድረግ ማብራሪያ ከሚሰጡት አንዷ ነሽ። ባልና ሚስቶች እንዲሁም ሌሎች ሰዎች በስብሰባዎች የሚገኙ ሰዎች ምን ይሉሻል? አንደኛ ብዙውን ጊዜ እንዳልኩሽ አንተ ጨማሪ ማብራሪያ ልስጥና ሴቶች በተፈጥሯችን አዲስ አከባቢ አዲስ ሰው የመልመድ ችሎታችን ከፍ ያለ ነው በተፈጥሮ። ወንዶች ከሴቶች ትንሽ ረጋ ያሉ ወይም ደግሞ የሴቶችን ያህል ፍጥነት የላቸውም። ለምን ብትይኝ ሴት ልጅ ልጆችንም ስለምትንከባከብ ወደ ትምህርት ቤት ስትሄድ፣ ወደ ጋዝ ስትሄድ፣ ወደ ሱቅ ስትሄድ፣ ወደ ገበያ ስትሄድ ሰው ስለምታገኝ ቋንቋውን የመልመድ ከሰው ጋር የመገናኘት አካባቢውን የመልመድ እድሏ ከፍ ያለ ነው። አባቶች በብዛኛው ወደ ስራ ይሄዳሉ ጧት። ከዛ በኋላ የሚሰሩበት ቦታም ብዙውን ጊዜ የታወቀ ነው። ብዙ የመነጋገር፣ ብዙ ሰውን የማግኘት፣ ብዙ አካባቢውን የመልመድ እድሉ የላቸውም። በዚህ እንጀምር። እዚህ ላይ ክፍተቱ እየተፈጠረ እየሰፋ ይመጣል። ሴቷ ነቃ ብላ ነገሮችን ሲረዳት ወንዱ ያ ነገር ሳይረዳ ወይም ሳያውቀው ሲቀር እዚህ ላይ አለመግባባትን ይፈጥራል። በዛ ላይ ልጆች አሉ። ልጆችን ስታሳድጊ እዚህ ሀገር በሰለጠነ ሀገር በጣም ከባድ ነው። ለልጆች የምታወጪው ወጪና እንክብካቤ ብዙ ኃይል እና ድካም ይጠይቃል። እዚህ ላይ ሁለቱንም ካልተግባቡ የመጋጨት ሁኔታም ይመጣል እና ብዙዎች ወላጆች የሚሉኝ ሴቶቹ ይህን ለውጥ ለነሱም በጥሩ ሁኔታ ስለተቀበሉት ትምህርትም ሲሰጥ፣ ገለጻም ሲሰጥ፣ አንዳንድ ነገሮችም ሲሰጥ በፍቃድ የሚወጡና ቶሎ የሚወጡ በአብዛኛው ሴቶቻችን ናቸው። እዚህ ላይ ማስተዊ አሁን ሴት ተምራ ከመጣች ወንዱ ካልተማረ ሴቷ ተምራው የመጣችውን ተግባር ላይ ለማድረግ ስትፈልግ እሱ ደግሞ ያ ነገር ካልተማረውና ካላወቀው አንድ ቋንቋ ይናገሩም ማለት ነው። አንድ ቋንቋ ይናገሩም ስልሽ የምንነጋገሪያ ቋንቋ ሳይሆን የምግባቡ አይግባቡም። አዎ አይግባቡም። እና እዚህ ላይ ነው አንዱ ክፍተትም። እና ብዙ ጊዜ ሳስተምር እኔም ወላጆችን ሰብስቤ ያስተምራለሁ አስቀድና የምንለው የሚሉኝ ይህንኑ ነው። በላይነሽ ሌላው እና ዋናው ችግር ደግሞ እንግዲህ በወንዶች ላይ ትኩረት አይደረግም በሚገባ ልክ በሴቶች ላይ ትኩረት እንደሚደረገው በወንዶች ላይ ትኩረት አይደረግም በሚገባም አይቀጡም፣ በአንጻሩም ደግሞ ትምህርትና ማብራሪያ አይቀበሉም የሚል አስተያየትም በተለያዩ ጊዜያቶች እየሰማን ነው። ምን ትያለሽ? ያው ቅድም እንዳልኩሽ እኮ ነው ሴቷ ለውጡ በጣም ትፈልገዋለች። ለውጡን ስለምትፈልግ ለሚሰጧት ትምህርት ለሚያሳዩት ትምህርት ቀዳሚ ሆና ትገኛለች። ወንዶቻችን እዛ ላይ ትምህርት አለና ነው ቢባሉም ቶሎ የመውጣት ፍላጎታቸው ያን ያህል ነው። ግን በእውነት እድሉ አላቸው? እንደዚህ አይነት ነገሮች የሚያመቻቹ ለወንዶች ብዙ አሉ። አዎ ትምህርት አለ ነው። አሁን እኔ
እኔው በምሳሌ ልንገርሽ አሁን በቅርቡ ከሉድ ከተማ የአባቶች አጽማት አቦት የሚል ትምህርት ከፍተና አሁን ለዚህ ትምህርት ግን ብዙ መምጣት ነበረባቸው ይሄን እድል ለነሱ ብቻ ነው የተከፈተው ብዙዎች ግን አልመጡም ስላላወቁ አይደለም ለሌላ ለሌላ ነው ጊዜያቸውን የሚሰጡት ያላቸውን ፌደራል ዲፍዮት ወይም ደግሞ ቅድመ እንትን የሚሰጡት ለሌላ የሆነ ነው እና አንድ ሰው ደግሞ ለውጥ ሊያመጣ የሚችል ሲማር ነው ነገሮችን ሲያውቅ ነው እና ይሄ ነገር እድሉ አለ ምናልባት የሴቶችን ያህል ላይሆን ይችላል ግን ለነሱም በቂ እድል አለ ያን በእድሉ ግን በትክክል የሚጠቀሙበት አይመስለኝም እስከ መጨረሻው እንበል የለም እንኳን ብንል ይሄ ነገር እንፈልጋለን የለውጡ ተሳታፊ መሆን እንፈልጋለን ብለው ይሄ መጠየቅ መብትም አላቸው እነዚህ በተለያየ ከተሞች ከኛ ብራክ የወጡ ሰራተኞች አሉ ለኛ በቂ ትኩረት አልተሰጠንም ትምህርት እንፈልጋለን ቢሏቸው እርግጠኛ ነኝ ያሰጋጁላቸዋል እና ፍላጎቱ ሞቲቬሽኑ ያላቸውን ፍላጎት ምን ያህል ጠንካራ ነው የሚለው ላይ ነው ጥያቄው እንጂ ቢፈልጉ እርግጠኛ ነኝ ያገኛሉ ተጨማሪ አስተያየት ሻለሽ በላይነሽ ተጨማሪ አስተያየት የሚኖረኝ ምናልባት ችግርም ሲፈጠር እንበል አለመግባባት ሲፈጠር ወደ ሆነ መጥፎ ጎን ከመድረሳችን በፊት ብዙ ባለሙያዎች አሉ ወርቅነሽና አለመግባባት ሲፈጠር ግጭት የቤተሰብ ግጭት አንባጓሮ ሲፈጠር ወደ መጥፎ ጎኑ ከመድረሱ በፊት አዋቂዎችን ባለሙያዎችን ሂደን ብናማክር በጣም ጥሩ ነው ሂዶ ማማከር ማለት እርዳታ መጠየቅ ማለት ደግሞ የራስሽን ማንነት አወረድሽ አይደለም እንግዲህ ይህን ህልም ሊያሳካ የሚችለው ያው መንግስትና የተለያዩ ድርጅቶች ህዝባዊ ድርጅቶች እና የግብረሰናይ ድርጅቶች መሆን አለበት ብዬ አምናለሁ በጣም አመሰግናለሁ በላይነሽ መኮንን የትምህርት ዜናዎች ዘጋቢያችን አመሰግናለሁ ወርቅነሽ ተመልካቾቻችን እንግዲህ ያው አምባጓሮ ይቅር የኛ መልእክት ነው ወደ ሌላ ርዕስ እንለፍና ፋሲል የጥምሩ መንግስት እንዴት ነው ውጥረት ውስጥ የገባበት ሁኔታ አለ በያዝነው ሳምንት የተለያዩ ህጎችን ለማጽደቅ እንዴት የቀረቡ ሐሳቦች እንደው በቀላሉ ያልፋል የተባሉትኝ እንዴት ነው ራስ ምታቱ ነው ይህ ሁኔታ የሚያሳየው ግን ያው እንግዲህ ስንገመግመው የጥምሩ መንግስት ምናልባት እስከ ህዳር ወር 2019 ዓ.ም ላይ ቆይ እንደሚችል ነው እንግዲህ ተወሰኑ ህጎችን ስምምነት ላይ ተደረሰባቸው ህጎች በመጨረሻ ደቂቃዎች ላይ መጽደቅ ካልተቻሉ ከጥምሩ መንግስት አባል የሆኑ የክነሴት አባላት አብረን ድምጽ አንሰጥም ካሉ የጥምሩ መንግስት እንግዲህ እድሜ ያጠረ ነው ሁሉም ብዙዎቹ የፖለቲካ ተንታኞች እኛም ጀምረን ምንለው ጠቅላይ ሚኒስትር ቢንያሚን ኔታንያሁ አሁን ምርጫ መውጣት ይፈልጋሉ ነገር ግን ለምን ሌላው ባለው ልውጣ በሚል አባባል ምክንያት ይመስላል ወደዛ ዞሮውና ወደዛ ሮጦ መግባት አልፈለጉም እንጂ አማራጭ ላይኖር ይችላል በዛ አይነት መንገድ ህግ ካላሰ ህግ ማጽደቅ ካልቻለ ስራ መስራት አይቻልም ማለት ነው መሰረታዊ ሆኑ ህጎች ናቸው የጥምሩ መንግስት የሚመለከቱ ህጎች ናቸው ትልልቅ ህጎች ናቸው ማጽደቅ ያልተቻሉት ለምሳሌ የባህልና ስፖርት ሚኒስትሩ ያቀረቡት ህጎች ስለ ፊልም ስራዎች ስለ ቲያትር ስራዎች ስለመሳሰሉት ሁለተኛው ደግሞ የብሔራዊ ውትድርና ምልመላ በማስመልከት ሃይማኖት አክራሪዎችን ጉዳይ በማስመልከት ይሄ በከፍተኛው ፍርድ ቤት ሁሉ ትእዛዝ የተሰጠበት ፍርድ ነው እንደገና መንግስት የከፍተኛው ፍርድ ቤት ለአራት ወር እንዲራዘምልኝ ብሎ ጠይቋል ካልተቻለ ካሚኖን ወይም ጥምሩ መንግስት ማስተዳደር አይቻልም ስለዚህ ለፋሲል ግን እዚህ ላይ ቆሁ እንዴት ነው ጥምሩ መንግስት ግን ካዋቀሩት ከስድስቱ አምስት የፖለቲካ ፓርቲዎች ያሉት አንዱ ሌላውን የመተቸት ሁኔታ አሁን ችግሩ በተቋሚ ፖለቲካ ፓርቲዎች ሳይሆን ራሳቸው አለስማማታቸው ለምሳሌ ይሄ ማየው እንግዲህ ምርጫ ያሰጠቱ ነው ያ ነው ግን እዚህ ላይ አሁን እኮ እንዴት ነው ቅድሚያ እያንዳንዱ እነዚህ ፓርቲዎች ማለት ነው ወደ ስልጣን ሲያዋቀሩ መንግስትን ሲያዋቀሩ የተፈራረሙ ሁሉ አለ አሁን ምርጫ ያሸተቱ ነው ተላው ነው በርግ ወደዛ ነው ጉዞው ግን ከወዲሁ ነው ከወዲሁ እኮ ቀደም ብለ ጠቅላይ ሚኒስትሩ አልተን እንደውም ካህሎናቸው ፍላጎት ያላቸው ወደ ምርጫ ይመጣ በሳቸው ስም መንግስት ፈረሰ እንዳይባል ስለሚፈሩ ነው እንጂ ፍላጎት አላቸው ፍላጎት ብቻ ሳይሆን አሁን ካህሎን ወዲህ ወዲያ የሚያወላውሉበት ምክንያት ያው ካንዶርም በኋላ ሆነ ከሁለት ወርም በኋላ ሆነ ወይም ከሰባት ወርም በኋላ ሆነ ማለትም እስከ ህዳር ወርም ሆነ ምርጫ መውጣታቸው አይቀርም በዚያን ጊዜ የካህሎ ምራጮች ዞቹ ቀኝ ክንፎችም አሉ ማዕከላዊም አሉ ግራ ክንፍ መራጮቻቸው አሉ ይሄንን በተለይ የባህልን ሚኒስትሩን ህግ ግራ ክንፎች ብዙዎቹና ማዕከላዊ አቋም ያላቸው አይደግፉትም በመርጫው ወቅት እነዛን ድምጾች እንዳያጡ ነው አሁን ምጫውት ነው የፖለቲካ ጨዋታ ነው የፖለቲካ ጨዋታ ተስማሙበት ነው አንተ እንዳልከው በደረጃው ተቋንጦ ግን አንዳንድ ለምሳሌ ወይዘሮ ምሬ የባህልና ስፖርት ሚኒስትሩ አይሚሉትኝ ሆካና እና የማኑት ይሄንን ቲያትር ይባላል ይሄን በተመለከተ አሁን ከሊበርማን ጋር የተፈራረሙት ነገር እሳቸው ምሉት እንዴት ነው እንዴት ነው ጥምር መንግስት ያው ነው ሊበርማንም እኮ ያው ነው አለመስማማት እንጂ አሁን እሳቸው በአንክሮ የሚተቹትኝ ካክለውነንና ሊበርማን እኮ ሊበርማንም ይሆን እንደገና የተመለሰው ሊበርማንም የፖለቲካ ጨዋታ ሊበርማን የጥምሩ መንግስት አካል ነበር አይደል ከስምምነቷ እንጂ ስምምነቷ ዋጋ የለውም ምርጫ ቀርቧል
ምርጫ ቀርቧል። ምርጫ ስለተቃረበ ፖለቲካ ነው መደገፍ ማይችሉ ይባላል። ያቀርባሳል። እሺ ኦኬ። አጨበጭብላቸዋል። በዚህ ህግ ላይ ብቻ ሳይሆን እሳቸው የሚያራምዱት ሌላ ህግ አለ። እዚህ ላይ ለመጣ እኮ ነው አጨበጭብላቸዋል። ይህን ህግ ደግፈው ነው ግን ሽመተኞቹ በማስመልከት የሞት ቅጣት የሚለው ህግ ለአጭር ጊዜ ሩብ ሊቀነስላቸው የሚቀርበውን ሀሳብ አንቀበልም። ይሄ ነገር ካቢኔው በፊት ያልተቀበለው ነገር ነው። ስለዚህ ይሄ አሁን ሊበርማን የሚጫወቱት ጨዋታ ሊበርማን ከመከላከያ ሚኒስትር ጽህፈት ቤት ከመውጣታቸው በፊት ጥላውን እንደውም አኹዛ ኻሲማ ወይም የማለፍ ማለት ሁለት መቀመጫ የማግኘቱን ገደብ እንደማያልፉ ሁሉ ይጠቀስ ነበር። አሁን ከወጡ በኋላ አሁን አምስትና ሰባት አካባቢ መቀመጫ ሊያገኙ ይችላሉ የሚል ግምታዊ ጥናቶች ያመለክታሉ። ሁሉ ፖለቲካ ጨዋታ ግን እዚህ ላይ አሁን ዋናው ይህ መንግስት ያለውን መንግስት ምናልባት ወደ ብሔራዊ ምርጫ ይመረዋል የሚባለው የዚህ አክራሪ ሃይማኖተኞችን የውትድርናዋን መመልመል በተመለከተ እንዴት ነው? በውጭ ያሉት ተቃዋሚ ፖለቲካ ፓርቲዎች የሻቲድም ሆኑ ሊበርማን እሳቸው መስሪያ ቤት የቀረብ ነው ከአሁን በፊት እነሱ ቢደግፉትም ሊጽማን ካለፈ ህጉ እነሱ ሊደግፉት ይችላሉ። አሁን እነሱ ሰሞኑ የሚናገሩት ሚስጥር ሊኖር ይችላል። ኮምቢና አለ፣ ሚስጥር አለ፣ ገንዘብ ይቀበላሉ፣ ብዙ ነገሮች አሉ። ፍርድ ቤቱ ግን አለቀ። ፍርድ ቤቱ አሁን እንግዲህ ያለው መንግስት ይህን የወታደሮችን መመልመል በተመለከተ ተጨማሪ ጊዜ እንዲሰጣች ጠይቀዋል። ፍርድ ቤቱ ምናልባት ወደፊት አዎንታዊ መልስ ይሰጣል ታስባለህ? ሊሰጥም ላይሰጥም ይችላል። የአሪፍ ሬቪም ለምሳሌ በያዝነው ሳምንት ያሉታል። ፍርድ ቤት ኳስ ሰጠ ግዴታ ካቢኔው መፍረስ አለበት ወይ መንግስት ለምርጫ እንወጣለን ብለዋል። በዚህ ወር ዙሪያ ፋሲል ያው እንግዲህ ያለውን የጥምሮ መንግስት ተጨባጭ ሁኔታ በተመለከተ በያዝነው ሳምንት በወቅታዊ ዜና ክፍለ ጊዜያችን ዶክተር አብርሃም ንጉሴን በክነሴት ያልያና ቅሊጣ ኮሚቴ ሊቀመንበርን አነጋግረው ነበር። ውድ ተመልካቾቻችን ውይይቱን አብረን እንመልከት። ጤና ይስጥልኝ ዶክተር አብርሃም። ጤና ይስጥልኝ አቶ ፋሲል እንዲሁም ተመልካቾቻችን። እንግዲህ ክኔሴት ውጥረት በገባበት ወቅት እንግዲህ ደጋግመን እያነጋገርን ነው። በመጀመሪያ ግን ጥያቄ ማለትም ትኩረት የሚያደርገው በቼኩ ፕሬዚደንት ጉብኝት ላይ ሆናል። በክኔሴትም ተገኝተው ንግግሩን ተከታትያለሁ፣ አንተም ነበርክ። ሰፋ ያለ ንግግር አድርገዋል። ለመጀመሪያ ጊዜ ከብዙ ጊዜ በኋላ እስራኤል ጋር ፍቅር ያለው ንግግር ስሰማ ለመጀመሪያ ጊዜ ነው። አዎ የቼኪ መንግስት ከእስራኤል ጋር ብዙ አመት የረጅም ጊዜ ወዳጅነት አለ። አዎ ጠቅላይ ሚኒስትሩም ጠቅሰዋል ይህን ነገር። አዎ ጠቅላይ ሚኒስትሩም እንደገለጹት የብዙ ጊዜ ነው። አሁንም በኢሮፓ አንድነት ማህበር ውስጥ ለእስራኤል ደጋፊ የሆነ ድምፅ ያለው በዚሁ ፕሬዚዳንት የሚመራ ነው። እንደሚታወቀው ሁሉ ባለፈው ጊዜ እስራኤልን እኔ ደግፋለሁ እኔም ይሁዲ ነኝ። አዎ ራሴ ይሁዲ ነኝ ብለዋል። አዎ በዕብራይስጥ ነው እንደውም ዛሬ የተናገሩት። አዎ እና ስለዚህ እስራኤልን የማንደግፍ ከሆነ እኛ ራሳችን አለን ማለት አንችልም፣ ስለዚህ ራሳችን መደገፍ አለብን ብሎ በአውሮፓ ፓርላሜንት ውስጥ የተናገረ ዛሬም እየደገመው እንደገናም ደግሞ ለእስራኤል ከፍተኛ ድጋፍ የሚሰጥ ነው። የእስራኤልንም የቼኪን ኤምባሲም ወደ ኢየሩሳሌም ለማስተላለፍ ያው ሂደት ጀምሯል። መጀመሪያ የኮንስላሩ ክፍል አሁን በኢየሩሳሌም ስራውን እየሰራ ነው። ዶክተር አብርሃም እዚህ ላይ ላቋረጥህና ሌላ ዝርዝር ውስጥ ከመግባታችን ያው ጊዜ ጉዳይ ነው። በክኔሴት እንደተመለከትነው ከሆነ የአረብ ፓርቲዎችና ሌሎችም ግራ አክራሪ ፓርቲዎች በዚህ በአቀባበሉ ስነስርዓት ላይ አልተገኙም ነበር። ቦታቸው ባዶ ነበር ለማየት እንደቻለው ለምን? አዎ እስራኤልን ስለሚደግፍ የእስራኤል ደጋፊ ስለሆነ እነሱ ተቃራኒዎች ናቸው ለሱ። ስለዚህ እሱ ኖ ግራ አክራሪዎቹ ይሁዳውያንም ግራ አክራሪዎች እንኳን ነበሩ። ነበሩ? አዎ ነበሩ። የግራ አክራሪዎች ነበሩ፣ ተቃራኒ ክፎች ነበሩ። ግን አረቦች ግን ሁሉም ለወጠው ነው የነበረ፣ አንድም አልነበረም። እና ስለዚህ ያው ከግራ አክራሪ ከመረጥ ውስጥ አንድ አረብ አለ፣ እሱም ወጥቷል። ገባኝ። አዎ እና ይህ ሁኔታ ያው እስራኤልን የሚደግፍ ሁሉ በእነሱ ዘንድ ይቃወሙታል። እጅግ በጣም የሚያሳዝን ነው። ምክንያቱም የሀገሪቱ ዜጋ ሆነው የሀገሪቱን ጥቅም በእኩልነት እየተካፈሉ እስከ ፓርላመንት ድረስ መቀመጥ እድል እኩልነት ተሰጥቷቸው የሀገሪቱን የምጣኔ ሀብትም ሆነ የመከላከያ ድጋፍና እርዳታ እያገኙ እስራኤልን የሚደግፍ የውጭ ወዳጅ ባለስልጣን ሲመጣ ድምፁን አንሰማውም ብሎ ወጥቶ መሄድ ይሄ
ትልቅ በጣም የማይጠበቅ ነገር ነው። ወደ ሌላ ወረስ ደግሞ ነለፈ የቻድም ፕሬዚደንት ለመጀመሪያ ጊዜ በእስራኤል ጉብኝት እያደረጉ ነው። ቻድ ሁላችን እንደምናውቀው ትልቅ የአፍሪካ ሀገር ነች። በተለይ መሬት ስፋቷ ከዓለም 24ኛ 23ኛ ደረጃ ያለች ነው። በጣም ትልቅ ነች። ብዙሀኑ ነዋሪዎቿ እስላሞች ናቸው። ጉብኝቱን ተከታትለዋል? እንዴት ነው? አዎ፣ በእውነት የአፍሪካና የእስራኤል ወዳጅነት የሚለውን በክነሴት ውስጥ ካቋቋምኩ አንስቼ በጠቅላይ ሚኒስትራችን በኩል መሪነት የእስራኤል መንግስት ከፍተኛ ለውጥ በአፍሪካ ውስጥ እያሳየች ነው። አንደኛ ብዙ አገሮች በወዳጅነት ከእስራኤል ጋር ዲፕሎማሲ ግንኙነታቸውን እያጠበቁ ነው። በቻድም ቢሆን እኮ እስካሁን ድረስ እንዲያው በውስጥ ለውስጥ ነበረ ማንኛውንም ሁኔታ ሲቀበል የነበረ። አሁን ግን በግልጽ ሊሆን ችሏል። ስለዚህ ብዙም አገሮች አሁን አሉ ነገሩን ውስጥ ለውስጥ የሚያደርጉት ሂደት ነው። እነሱም ደግሞ ቀስ በቀስ እንደዚህ መውጣታቸው አይቀርም። ኦኬ፣ ዶክተር አብርሃም አስቀድሜ ተናግሬ ያለ ጊዜ ጉዳይ ነው። ወደ ራሳችሁ ክኔሴት እንለፍና ዛሬ የተወጠራችሁበት ቀን ነው፣ ሰሞኑንም የተወጠራችሁበት ቀን ነው። ብዙ ያቀዳችኋቸው ህጎች ላይጸድቁ የሚችሉበት ሁኔታ ተፈጥሯል። ይህ ሁኔታ ምርጫውን እያቃረበ መስሎ አይታይህም? እንዴት ብላችሁ ሀገር ማስተዳደር ትችላላችሁ? የምርጫው ሁኔታ ምንጊዜም ቢሆን 2019 የምርጫ አመት ነው። እስከዚህ ድረስ ቀረበ ራቀ የሚባል ነገር የለም። ምንጊዜም ቢሆን አመቱ አራት አመት እየሞላን ነው፣ ወደ ምርጫ መሄዳችን አይቀርም። ጥያቄው መቼ የሚለው ነው። እርግጥ ህጎችን ለማስተላለፍ አንዳንድ ይሄ ባለፈው ዛሬ ለምሳሌ ልናሳልፈው ያቀር ነው የባህል ጉዳይ እሱ አሁን ለማለፍ አልቻለም። ህጉ ለመደረግ አልቻለም። ያላለፈበት ምክንያት ሊያልፍ ላይቀርብ የቻለበት ብዙሀን የሚደግፍ ታጣ፣ ከኛው ውስጥ ማለት ነው። ከእናንተ ውስጥ እኮ ነው፣ ከጥምር መንግስት ነው። ስለዚህ ከጥምር መንግስት ውስጥ የበጊን እና ራሄል አዛሪያ ከኩላኑ፣ በጊን ከልኩድ ውስጥ አንመርጥም የሚል ሁኔታ ስለሆነ፣ ይሄ ብቻ ሳይሆን ኩላኑም የነፃ መብት ሰጠው ነበረ። በዲሲፕሊን መነሳት አይቻልም። መቼም የሁለቱ መቃወም ህጉን ወደ ምርጫ እንደማያመጣ ካወቀ በኋላ ሞሸ ካህሎን በግራ ክንፎች በኩል ድጋፍ ለማግኘት ሲል ምርጫ ምን ማለታቸው ነው? የጥምሩ መንግስት አባል አይደሉ እንደ የገንዘብ ሚኒስትሩ? አዎ፣ ግን ምክንያቱም ህጉ ምንጊዜም አይቀርብም የሚል እንትን እምነት ስላለው እንጂ። ለምሳሌ እነዚህ ሁለቱ በጊን እና ራሄል አዛሪያ እነሱ አንደግፍም ባይሉ ኑሮ እሱም ቢሆን ይሄን ነጻነት አይሰጥም ነበረ። ነገር ግን ማይሆን ከሆነ እግር መንገዴን እኔም ትንሽ ድምጾችን ላተርፍ ብሎ የተደረገ ነገር ነው። ያም ሆነ እንደዛ ከሆነ ህግ ላይ አልፍ ይችላል ማለት ነው። በተለይ ባህል ሚኒስትሯ፣ ሌሎችም ከፍተኛ ሁኔታ የፈለጉት ህግ ነው። እንግዲህ በዚህ ክነሴት በአሁኑ ክነሴት ላይ አልፍ ይችላል ማለት ነው። ይኸውልህ በዚህ በአንዳንድ ክፍፍል ያለባቸውን ህጎች ለማሳለፍ ያስቸግረናል። ምክንያቱም ከቤታችን ውስጥ ያሉት ሰዎች የማይስማሙባቸው ከሆነ ልናሳልፈው አንችልም። ስለዚህ ከቤታችሁ ያሉት ካልተስማሙት ይኸውልህ፣ መንግስትን ግን ጥለው ወደ ምርጫ መሄድ አይችሉም። መንግስትን መጣል አይችሉም። ከቤታችሁ ያልተስማሙ ካሉ እንዴት ታስተዳድራላችሁ ነው ምልኮ ዶክተር አብርሃም? እንግዲህ ይኸውልህ፣ አሁን እርግጥ በመሰረቱ ሁሉንም ህግ አይደለም፣ አንዳንድ ህጎችን ነው። ለምሳሌ በጊን እኔ የፈለጋችሁ ይሁን እንጂ ይሄንን ህግ አልደግፈውም የሚል ሁኔታ ነው ያለው እና በጣም ጥሩ አይደለም። የዲሲፕሊን ወይም ደግሞ የድምፅ የመስጠት ግዴታ ያስፈልጋል። ያንን ግዴታውን ማክበር ያስፈልጋል። ስለዚህ እንደምታውቀው በጊን ምናልባት ለወደፊት የፖለቲካ ሂደቱ ምን እንደሆነ አናውቅም። ይህችም ሴትዮ ደግሞ የዚሁ አይነት አቅጣጫ ያላት ሳትሆን አትቀርም። ስለዚህ ስርዓትን ስነ ስርዓቱን ከመጠበቅ ወደኋላ ብለዋል፣ ከሆነም ብዙ ጊዜያቸው ነው። ስለዚህ ምንም ማድረግ አይቻልም፣ ባለው መቀጠል
የምናሳልፈውን ህግ እያሳለፍነ ማሳለፍ የማንችለውን ለሌላ ጊዜ እየገፋነ መቀጠል ነው ያለብን። ዶክተር አብርሃም እንግዲህ እንደዚህ እናደርጋለን። ያው ይህ በተለይ የአሁኑ ክኔሰት በዚህ ወቅት ያለው ክኔሰት ብዙ ውጥረት ያለበትና የምርጫውን ጉዳይ የሚመለከት ስለሆነ ደጋግመን እናነጋግራለን። ስለሰጠህ ማብራሪያ በጣም አመሰግናለሁ ዶክተር አብርሃም። አመሰግናለሁ አቶ ፋሲል። ዶክተር አብርሃምና ፋሲል አንተን አመሰግናለሁ። እንግዲህ ወደ ማስታወቂያ እንወጣና ስንመለሱ ተመልካቾቻችን ወደ ዲፕሎማሲ ማለት እስራኤል በዲፕሎማሲው ዘርፍ ደግሞ በዘዝነው ስምንት ውጤት ያሳየች መስሎ ይታያል። ከአፍሪካ እስከተወሰኑ ከአራት አስርት ዓመታት በላይ ርቃ የነበረችው የሱኒ ማህበረሰብ ብዛት ባለ ሁኔታ የሚኖሩባት ቻድ ፕሬዚዳንት ወደዚህ መጥተዋል። እንደገና ከአውሮፓ ከምትገኙ አንዷ ቼክም ወደዚህ በመምጣት እስራኤልን እንወዳለን ብለዋል። በዚህና ሌሎች ርዕሶች ዙሪያ ሰፋ ያለ ውይይት ይኖረናል። ቆይታችሁ ከኛ ጋር ይሁን። ሰው የሚያርደው አይሲስ አይሲስ ኢትዮጵያ ውስጥ ትልቅ ማሰልጠኛ ከፍቷል ሲባል ከባሌም ሆነ ከልጄ ጋር እንድትገናኝ ፈጽሞ አልፈቅድልሽ። እኔ ደግሞ ልንገርሽ፣ ከምወደው ወንድሜ ቤት ማንም ሊያስቀረኝ አይችልም። አይዞሽ እኔ ቆንጆ፣ ካሁን በኋላ በየትኛውም ጊዜ በየትኛውም ቦታ ከጎንሽ ነኝ። ምን ነው ያንን ጠብራራ ወንድምሽን ስንት ጊዜ ነው አጣብሽን ብዬ ለመንኩሽ። ግን እኮ የምር አቡሽ እኮ ትንሽ ልጅ ነው። ተይ እንጂ ትንሽ ልጅ ነው ደግሞ ይሄ ሚስታቤ የተዳበለሽ አንቺ እንዴ! ወንድሜንማ እንደዚያ አትይው፣ አይገርምሽ? ይህ ተከታታይ ድራማ ዘወትር ማክሰኞ ከቀትር በኋላ 4 ሰዓት ተኩል ላይ እንደገና በድጋሚ አርብ ከቀትር በኋላ 3 ሰዓት ላይ ይቀርባል። ክቡራትና ክቡራን ተመልካቾቻችን ከማስታወቂያ ተመልሰናል። አሁን ደግሞ ሁለት የአገር ፕሬዚደንቶች ወደ እስራኤል በያዝነው ሳምንት መጥተው ነበር። ከተለያየ አህጉሩን የመጡት ከአፍሪካና ከአውሮፓ የቼክና የቻድ ፕሬዚደንት። የቼኩ ፕሬዚደንት ከአውሮፓ በተለየ መሪዎች በተለየ ሁኔታ የተለያዩ አስተያየቶችን ሰንዝረዋል። የቻዱ ፕሬዚደንት ደግሞ እንዳውም በቅርብ ጊዜ ጠቅላይ ሚኒስትር ቢንያሚን ኔታንያሁ ወደ ቻድ ይመጡና የዲፕሎማቲክ ግንኙነት የሚታደሳል የሚል አመለካከቶች ሰንዝረዋል። ጥላው እንዴት ይመስላል? በዲፕሎማሲው ዘርፍ ማለት ነው። ይበልጥ ደግሞ በውጭ ጉዳይ ሚኒስትር እንግዲህ ከፍተኛ የሆነ ስራ ተሰርቷል ማለት ነው። ፋሲል ማለት የቼክን ወደዚህ ፕሬዚዳንቱን ወደዚህ መምጣት ለማስታወስ ያለ ተመልካቾቻችን፣ እኔ ፕሬዚዳንት ይሁዲ ናቸው። ያው ለእስራኤል ያላት ፍቅር ቼክ አገሪቱ መነሳቸው ያላቸው ፍቅር ሚስጥር አይደለም። ማለት ወደ ኋላ ዞር ብለን ከተመለከትን ቼክ ማለት ነው ከተቆረቆረች በኋላና ከዛም በፊት ከመገንጠሏ በፊት እንግዲህ በ93 አካባቢ ነው ነፃነቷን ስሎቫኪያ ነበር ሲባል ነው ቼክ እና ስሎቫኪያ እንትን ከተገነጠለችና ነፃነቷን ካወጀች በኋላ ግን ከዛ በፊት ራሱ እስራኤል በነፃነቱ ጦርነት ከቼክ የተለያዩ ጠመንጃዎችን ጠይቆች እንዲሁም የጦር አውሮፕላን አብራሪዎች ቼክ ድረስ ቼኮስሎቫኪያ እዛ በወቅቱ ማለት ነው እዛ ድረስ የሰለጠኑበት ያ ማለት ሁልጊዜም ቢሆን ከዛም አልፎ እስራኤል ነፃነቷን ስታውጅ ደጋፊና ተቃዋሚ ገለልተኛ ሀገሮች ነበሩ። ከደጋፊዎች ሀገርም አንዷ ናትኝ። እኒህ ፕሬዚዳንት ወደዚህ በመምጣት ያው በቅርቡ እንግዲህ ኤምባሲውን ወደ ኢየሩሳሌም ለማስተላለፍ ህልማቸው እንደሆነ የተናገሩበት ሁኔታ አለ። ለምልክት ያህል ደግሞ ለማረጋገጫ ኢየሩሳሌም ሲኒማቴክ አካባቢ እንግዲህ ራሱን የቻለ እንደ ኮንሱል ማለት በትክክል ኤምባሲ ቢሆንም እኮ የሆነ መስሪያ ቤት በያዝነው ሳምንት የተከፈተበት ሁኔታ አለ። ማለት በሁለቱ ሀገሮች ያለው የጠበቀ ግንኙነት ምን ያህል የጠበቀ ምን ያህል ጥብቅ እንደሆነ ያየንበት ሁኔታ አለ። የሚገርም ነው። ወደ ቻድ ከሄድን ፋሲል፣ ይህ የሚያስገርም ይሄ ነው። ጠቅላይ ሚኒስትር ከአሁን በፊት በደጋጋሚ ይናገሩ ነበር እስራኤል ወደ አፍሪካ መመለስ አፍሪካ ብቻ ሳይሆን እዚህ ላይ ጠቆም ማድረግ የምፈልገው የእስልምና እምነት ተከታዩ ሱኒ እምነት ተከታዮች በተለያየ መንገዶች ከእስራኤል ጎን በመቆማቸው መጨረስ እና እዚህ ላይ አሁን እንግዲህ ቻድ ማለት ማዕከላዊ አፍሪካ የምትገኝ ናት። በአገሪቱ የሰሜን ክፍል ማለት ነው ሊቢያ አለች። በተደጋጋሚ እንዲሁም ቻድ ከእስራኤል ጋር የተለያዩ ዲፕሎማሲ ግንኙነትን እንድታቋርጥ የሚደረገው በጋዳፊ ሙአመር ጋዳፊ በሳቸው ግፊት ነው ይባላል። ምክንያቱም በድሮ የነበረው ነው በዛ ፍራቻ ምክንያቱ። እንደገና ወደ ታች ወደ ምስራቅ ደቡብ ስነት ደግሞ ግብፅ ይቅርታ ታዋስናለች፣ ሱዳን ይቅርታ፣ ወደ ሰሜን ምስራቅ አካባቢ ግብፅና ሌሎች ሀገሮች ይኖራሉ። አሁን አጠቃላይ ስንመለከት እቺ እንግዲህ ከ56 ከመቶ እጅ በላይ የሚሆኑት ነዋሪዎች እስልምና እምነት ተከታዮች ሱኒም ናቸው።
ደግነቱ የሱ ሊመሆኑ ጥሩ ነው። ምክንያቱም ያው የኢራን ጣላቶች እንደገና እንደዘብተኛ ስለሆኑ እንደሺም ብዙም እጃቸው በጠባጫርነት ያልተዘፈቀ ከመሆኑ አንፃር ከምራቡ ዓለም ጋር የመገናኘቱ ሁኔታ ጥሩ ነው። ግን እኔ ፕሬዝዳንት እንግዲህ ስልጣን ከወጡ ወደ 28 ዓመት ይሆናቸዋል። በ90ዎቹ አካባቢ ስልጣን ይወጡ በጉልበት አፍሪካ ውስጥ እንግዲህ በአብዛኛው አፍሪካ ብቻ አይደለም ደቡብ አሜሪካን በጉልበት የሚወጣሉ ሲወስድ ከአውሮፓ ውስጥ አውሮፓ ውስጥ ይታያል። አፍሪካ ውስጥ አንዳንድ የዲሞክራሲ ምርጫዎች ተከስተው ሁኔታ አለ። እኒህ ፕሬዝዳንት ወደዚህ በመምጣት ከዛ በፊት ግን ፋሲል ታውስ ያለበት መንግስት በዚህ ዙሪያ ማለት ነው ከቻድም ሆነ ሌሎች እስልምና እምነት ተከታይ ሀገሮች ጋር ዲፕሎማሲ ግንኙነት ለማደስ ውስጥ ለውስጥ ስራዎች ይሰሩ እንደነበር የታዘነው ግንኙነቶቹ ጭራሽ አልተቋረጡ ዲፕሎማሲ ግንኙነት 15 ዓመት የተደከመበት ነበር። እንግዲህ የቻድ ፕሬዝዳንት ወደዚህ የመጡ ቻድ ማለት አገሪቱ ትንሽ ስለ ቻድ ከገለጽን ፋሲል በማዕከላዊ አፍሪካ የምትገኝ የኢኮኖሚዋ ምንጭ 60 ከመቶ የሚሆነው ናፍጣ ነዳጅ ነው። እንደገና ዩራኒየምም አላት። እሱም አለ ዩራኒየም እንደሆነ ተወካዮች እንዲገለጹ የኒኩሌር የጦር መሳሪያ የአቶሚክ የጦር መሳሪያ መገንቢያ እሱ አላቸው። ምንም እንኳን እንግዲህ እንዴት ነው ምድር ውስጥ ያለው ተጠቃሚነቱ ይሄን ያህል ቢሆን ግን ይበልጥ ገንዘብ የማግኘት ሁኔታ ከናፍጣና 40 ከመቶ የሚሆነው ደግሞ በግብርና የተሰማሩ ናቸው። እንደ ሀገር ነች ነው ሀገርሽ በጣም ወደ 15 ሚሊዮን የሚጠጉ ነዋሪዎች ኖሩባታል። አብዛኛው ሙስሊም መሬቷ ትልቅ ነው። ከዓለም 22ኛ ግን አው ከዓለም 22ኛ ደረጃ ነው። በረሃ ነው ግን 15 ሚሊዮን ህዝብ ብቻ ነው የሚኖረው። ያ ማለት ውሃ ባህር ዳርቻ የለም የታጠረች። ለዛም ነው እንግዲህ ትንሽ ያው እንዴት ነው የዳህነቷ ዋናው ምክንያትም። ለማንኛውም ቻድ ከእስራኤል ምንድን ነው የምትጠብቀው ትልቁ ጥያቄ። ቻድ በአሁኑ ሰዓት የምትፈልገው ደህንነቷን የመጠበቅ ሁኔታ ዋናው ነው። ከዛም ቴክኖሎጂ የተሞላ ለምሳሌ በግብርናው ዘርፍ የበለጠ አገሪቱን ለማልማት ከእስራኤል ብዙ ቴክኖሎጂ ትጠብቃለች። ሌላው አሁንም ደህን ለምሳሌ ቦኮ ሃራም በናይጄሪያ ማለት ነው የሚረብሽ ሽብር ፈጣሪ ድርጅት ቻድንም ያሰጋል። አልካይዳ ድርጅት ነው ቦኮ ሃራም። እንደገና ዳይሽም ቢሆን ያሰጋል። አሁን ለቻድ ህልውና መጠበቅ የእስራኤል በደህንነቱም ሆነ ለምሳሌ የጦር መሳሪያዎቹ ሽያጭ በተመለከተ ከሌሎች ሀገሮች ጋር ስናነጻጽር ቻድ ለእስራኤል ከእስራኤል የምትገዛው ይሄ ያ በአመት ወደ 400 ሚሊዮን ዶላር ነው። ለምሳሌ ከህንድ ጋር ብናነጻጽረው በቢሊዮን ዶላር የራቀ ነው። ቢሆንም ግን የእስራኤል የጦር መሳሪያዎችም በሽያጭ ወደ ቻድ ይገባሉ። እንግዲህ እስራኤል የምትፈልገው በውጭ ዓለም ማለት ነው ከአፍሪካ ሀገሮች አንዱ የሆነች ቻድ ከእስራኤል ጎን እንድትቆም ሲሆን ቻድ ደግሞ የምትፈልገው ከእስራኤል ደህንነቷ እንዲጠብቅለት። ይህ ሁኔታ አጠቃላይ የሁለቱን ሀገሮች መቀራረብ ለሌሎች አረቦች እንደ ሱዳንና ሌሎች ሀገሮች መንገድ ይከፍታል ብላል። እዚህ ላይ ጨምሬ ወደሚቀጥለው ርዕሳችን አልፋ ለመጨመር ፈልገው የቻዱን በተለይ የቻዱን ፕሬዚደንት ጉብኝት በማስመልከት የግራ አክራሪ ኢድሪስ ዴቢ ተወካዮች ጥያቄ ሲደረግላቸው በራዲዮ ለመከታተል ችያለሁ። ምን ዲፕሎማቲክ ግንኙነት ታደሰ በአፍሪካ ብሎ ጠቅላይ ሚኒስትር ቢንያሚን ናታንያሁ ያወራሉ። ቻድ ኮ አገሯ የአምባገነን የአክራሪ የሰው ነፍስ የሚያጠፋ መሪ የሆነች ሀገር ነች ብለው ሲናገሩ ሰምቻለሁ። ነው የሚገርመው። አራፋትስ ምን ነበር? ከአራፋት ጋር ሰላም እንዲደረግ ነበር ከፍተኛ ጥረት እንዲደረግ የነበረው። ፑቲንስ ምንድን ነው? ሌሎችስ ሀገሮች በአፍሪካ ያሉት ሀገሮች ኖረ በደቡብ አሜሪካን በሆነ በእስያ ግንኙነት ያላቸው አጥቆ ግንኙነት ያላቸው ሀገሮች አክራሪዎች የሉበትም ሆን? ስለዚህ አንዳንዴ አመለካከቶች ሲሰነዘሩ ይገርመኛል። እንዴት ከአምባገነኖች ጋር ስምነት ይደረጋል? ይሄ ዲፕሎማቲክ ግንኙነት ማለት አይደለም ተብሏል። ጠቅላይ ሚኒስትሩ ለመተቸት ነው። ታች ደግሞ አንዳንድ የፖለቲካ ሲነገር ደግሞ ልብ ማለት ያስፈልጋል። አፍሪካ ስለሆነች ነው አይደለም። ለማንኛውም ጥላው ይህንን ርዕስ እናበቃ እና ስንመለስ ማስታወቂያ እንወጣለን። ስንመለስ ወደ ውጭ ሀገር ዜናዎች እናልፍና ብሪታንያ ከብዙ ዓመታት በኋላ ከአውሮፓ አንድነት ማህበር ለመውጣት እየተቃረበች መስሎ ይታያል። 27 የአውሮፓ አንድነት ማህበር ተወካዮች ሀገሮች ብሪታንያ የምትወጣበትን ስምምነት አጽድቀዋል። አሁን የሚጠበቀው እንግዲህ የብሪታንያ ፓርላማ እንዲያጸድቅ ነው። ህብረ ትርኢት ta da yo
ነሽ ናሽ በለኔ ነብዴ ፈላ ነብዴ ፈላ ምን ይጠቅምሻል ብሞት ነድጄ ደሞ ሄ ማን ነው ሚዞር በደጄ የዘገጀት ዘወትር ረቡዕ ማታ 9 ሰዓት ላይ እንደገና በድጋሚ አርብ ከቀትር በኋላ 3 ሰዓት ተኩል ላይ ይቀርባል። ከማሳወቃችሁ በኋላ ተመልሰው ተመልካቾቻችን ያው ቀደም ብሎ ፋሲል ብሪታንያን ከተባበሩት አንድ ማህበር መውጣት እንግዲህ እንዴት ነው ዜጎቹን ትንሽ ማለት ሙሉ በሙሉ የጠቅላይ ሚኒስትሩን አቋም አይመለከቱ ያ ብቻ አይደለም በቤታቸው ራሱ በፖለቲካ ፓርቲያቸው ከፍተኛ የሆነ ቁጣ አለ። ቢሆንም ግን በአዝነው ሳምንት ለትሬዛ ሜይ ትንሽ ጥሩ እንቅልፍ እንዲተኝ ያደረጋቸው ደግሞ የአንድነቱ ማህበር አቋማቸውን ተቀብሏል ማለት ስምምነት ደርሰዋል። ብሪታንያ ከማህበሩ ለመውጣት ከወዲሁ መንገድ ተጀምሯል ነው ፋሲል እንዴት ተከታተልከው? ኦኬ ትሬዛሜ ጠቅላይ ሚኒስትር ትሬዛሜ የብሪታንያ ጠቅላይ ሚኒስትር ውጥረት ላይ ናቸው ያሉት ማለት እንግዲህ አስቀድመን እንዳልከው በፓርቲያቸው ውስጥ ተቃውሞዎች አሏቸው በግራ ክንፉም በተቃዋሚዎች በኩል ተቃውሞዎች አሏቸው። ተቃውሞዎቹ የተለያዩ አይነት ተቃውሞዎች ናቸው። ግራ ክንፎቹ የሚሉት አንውጣ ነው የሚሉት ጭራሹ። በፓርቲያቸው በኩል ያሉት ደግሞ የሚቃወሙት በኮንሰርቫቲቭ ወይም ወጋ አጥባቂ ፓርቲ ደግሞ የሚቃወሙት ደግሞ እንውጣ ግን በመንውጣበት ጊዜ አሁን ድርድር ተደርጎ የተገኘው ስምምነት በቂ አይደለም ነው የሚሉት። ተጎድተናል ነው የሚሉት። ስለዚህ የሁለቱ ተቃውሞዎች የተለያየ ነው። ያም ሆነ ይህ 27 ሀገሮች ይህን ስምምነቱ ረቂቁ ስምምነት 27 የአውሮፓ ሀገሮች ደግፈውታል። እንግዲህ የሚቀጥለው ሳምንት በዲሴምበር አጋማሽ አካባቢ ወይም ከዛ ቀደም ብሎ ዲሴምበር 12 ላይ ወደ ፓርላማ ይቀርባል ድምጽ የሚሰጥበታል። ስለዚህ ትሬዛ ሜይ ተጥሮ ተይዘዋል። ለየት ባለ ሁኔታ ደግሞ ከፓርላማው ስብሰባ በፊት የሌበር ወይም የሰራተኛው ፓርቲ መሪ ኮርቢን እና ራሳቸው ትሬዛ ሜይ የቴሌቪዥን ሙግት ያደርጋሉ። ይህን ስምምነቱን ማስመልከት ተብሎ ይጠበቃል። እንግዲህ ይኸው ምርጫ ማለትም ይህንን ከአውሮፓ የመውጣቱን ጉዳይ እንግሊዞች ወይም ብሪታንያዎች ውሳኔ ላይ የደረሱት ህዝበ ጥያቄ በማድረግ ነው። በምርጫ ዓለም ህዝበ ጥያቄ ልዩነቱ በአንድ ነጥብ ምናምን እጅ ነው። ማለትም አንውጣ የሚለው የተሸነፈው አንውጣ የሚለው እንግዲህ ከ152 እጅ ሆናል። ስለዚህ በዛ መጠን ነው የተሸነፈው። ለምሳሌ ራሳቸው ትሬዛ ሜይ አንውጣ ከሚሉት ሁሉ ነበሩ። ይህን በተሸነፉበት ጊዜ በወቅቱ ጠቅላይ ሚኒስትር የነበሩት ዴቪድ ካሜሮን ከስልጣናቸው መሰናበታቸውም ይታወሳል። ያው የኮንሰርቫቲቭ እና ወጋ አጥባቂ ፓርቲ ተወካይ ናቸው። በዛ ወቅት ድምፅ በሚሰጥበት ጊዜ ቀኝ አክራሪዎች በስተቀር እና ከቀኞች በስተቀር ማለትም ማዕከላዊ አቋም ያላቸውና የቀኝ ክፍ ተወካዮችም በአንድ ላይ ከግራ ክፎች ጋር በመሆን አንውጣ የሚል አቋም ይዘው ነበር። ያም ሆነ ይህ እንደገና ህዝበ ጥያቄ ሁለተኛ ህዝበ ጥያቄ ይደረግ የሚል ሁሉ ሀሳብ ቀርቦ ነበር። ቀርቦ ነበር ግን ተቀባይነት የለም ብለዋል። ትሬዛ ሜይ እናልቀበልም ብለዋል። እንግዲህ እየተቃረበ ነው ቀኑ። በዚህ ያው ፓርላማው መወሰኑ አለመወሰኑ አይታወቅም፣ ግን እንደሚባለው ከሆነ እሳቸው በተቻለ መጠን ፓርላማውን በአብዛኛው ድምፅ ያገኛሉ ተብሏል። እኔ እስኪ ለማንኛውም ፋሲል ከአንተ በመቀጠል ትሬዛ ሜይ እንዴት ነው ማጣት ወይም ማግኘት? ከሁለት አንዱ ነበር። በአሁኑ ሰዓት ግን ግማሽ ግማሽ ማለት ይቻላል። በአንድነቱ ማህበር ማለት ነው ያው ድምጻቸው ተቀባይነት አግኝቶ ስምምነት ደርሷል። በቀጠበር ግን ብዙ ጊዜ ወስዳል። ወደ 21 ወር ወደ 1 አመት ከዘለቀ የመውጣቱ በሂደት ነው የሚወጡት። ነገ ይሆናል ማለት አይደለም፣ ግን ወደ ቤታቸው ሲመለሱ ነው ትልቁ ፈተና ወደ ፓርላማ። ያ ብቻ አይደለም፣ ብሪታንያ ከዚህ ከአውሮፓ አንድነት ማህበር ራሷን በምታገልበት ጊዜ የምትከፍለው ገንዘብ ምን ያህል ነው? ይሄ ነው ደግሞ ትልቁ ጥያቄ። ወደ 39 ቢሊዮን ዩሮ ብዙ ነው በግብር መልክ ማለት ነው። እንግዲህ ያንን ያለውን የአንድነት ማህበሩ ዕዳ ለመሸፈን በምትሰጠው ገንዘብ አለ። ያ ብቻ አይደለም፣ ስምምነቱ ሲፈረም ብዙ ያጣነው ነገር አለ። ቅድም የጠቆምኩ ነገር የሚነገር ነገር አለ። ስምምነቱ ጥሩ አይደለም። እንደገና ወደ ሰሜን አየርላንድ ስነድ አየርላንድ አለ። ሰሜን አየርላንድ ሁለቱ እንግዲህ እንዴት ነው የሚካሄደው? አየርላንድ ራሱን የቻለ ሀገር ነው። ሰሜን አየርላንድ በብሪታንያ ስር ነው ያለው። ትክክል። አሁን ያን ሰሜን አየርላንድ የመገንጠል ሁኔታ በተመለከተ እንዴት ነው? እነሱ ፍላጎቱ የላቸውም በአሁኑ ስምምነት የመለየት ሁኔታ ከአውሮፓ ምናልባት ደንበር የማድረጉ ሁኔታ በቀጣዩ በስምምነቱም ላይሆን ይችላል ይባላል። ግን እንዴት ነው ትሬዛም የሚፈልጉት መውጣት ነው። ሰሜን አይርላንድ ደግሞ ይህን ነገር አይፈልጉም። አሁን እዛ ላይ ትልቅ ጥያቄ አለ ማለት ምንም እንኳ ሌላም ጥያቄ አለ ትላሁ ሌላም ጥያቄ እርግጠኛ ሆኖ አይነገርም እንጂ በስምምነቱ መሰረት ብሪታንያ በምትወጣበት ጊዜ ለተወሰኑ ጊዜያቶች
ከአውሮፓ ውጭ ከሌሎች ሀገሮች ጋር መነገድ አችልም የሚል ጥያቄ አለ ይባላል። እዚህና አሜሪካ ጋር መነገድ አችልም የሚል ተዘገን ፈስ። አዎ አሜሪካ ጋር መነገድ አችልም የሚል ጥያቄ ብዙዎች ብሪታንያዎቹን እያስቆጣ ነው። እዚህ ላይ ግን አሁን እንዴት ነው ስምምነቱ እስከ መጨረሻው የተዘጋ ነገር አይደለም ማለት የንግድ ልውውጥን በተመለከተ አሁን ከሌሎች ሀገሮች ጋር እንዲያውም ባሁን ባለው ሁኔታ ይሄን እንደማውቀው ማለት ነው። አሁን ሌላ ነገር ማለት ሌሎችን ከሩቁ ነው የሚመለከቱን አገሮች አሁን በእነሱ ዙሪያ እንድናገር ምክንያት ፈጠርክልኝ። ለምሳሌ የብሪታንያ ከአውሮፓ አንድነት የመውጣትን ሁኔታ በተመለከተ ከሩቁ ነው የሚመለከቱ ሁለት አያለን አሜሪካንና ሩሲያ እንመልከት። ሁለቶች ደስተኛ ሆነዋል። ትራምፕ የሚፈልገው ምንድን ነው? ብሪታንያ ከዚህ ከአውሮፓ አንድነት ማህበር ከወጣች እንግዲህ ያላት አማራጭ ብሪታንያ የራሷን ኢኮኖሚ ለመዳን ስትል ከአሜሪካ ጋር አሜሪካ እንደፈለገችው የንግድ ልውውጥ ስምምነት ይደረሳል ይባላል። ሩሲያ በኩል ደግሞ ፑቲን ደስተው የት ላይ ነው? የአውሮፓ አንድነት በተዳከመ ቁጥር እንደዚህ አይነት ሁኔታዎች እየመጡ በተፈራረከ ቁጥር ለሩሲያ እንዴት ነው በጣም ደስተው ነን አይችሉም። ይሄ ለአሜሪካም ጭምር ነው። አሜሪካም ለመነገድ አንድ ትልቅ የሆነ ክፍል ይዛ ከመትነገድ ይልቅ በየሀገሮች ተነጥላ መነገድም ትፈልጋለች። ትራምፕም አላማ እንደዚህ ነው። እንግዲህ ጊዜያችን እየተቃረበ ሲያጠቃለዋ ታዲያ ለማንኛውም እንደ ፋሲል ይህንን በዚህ ዙሪያ ብዙ እስከ ነገር ማውራት ይቻላል። ግን አሁንም ቢሆን ፈተናው በቀጣይ ማለት ነው ምናልባት ካልተሳካለ አስራሁለት ከዛ በኋላም ራሱ ምናልባት አማራጭ ከሌለ ወደ ህዝበ ጥያቄ ምናልባት ትሬዛ ሜይ ሊወስዱት ይችላሉ የሚል ሁሉ ደጋሚ ማለት የሚባል ነገር አለ። አንጻሩ ደግሞ ሌላ ጥያቄ አለ። ትሬዛ ሜይ ከስልጣናቸው ይለቃሉ፣ ሌላ ሰው ይመጣል የሚል አመለካከት አለ። እሱ ለማንኛውም ለሌላ ጊዜ ሰፊ ቦታ ሰጠው ነው የምትናገረው። ተመልካቾቻችን ማስታወቂያ ወጣና የሚቀረን የመጨረሻው ርዕስ ሙያ ርዕሳችን እንግዲህ የኢትዮጵያን ተጨባጭ ሁኔታ በተመለከተ ነው። ለቀጣዩ አንድ ዓመት ተኩል ከዛ በላይ የሚሆን ጊዜ ቢኖርም ከወዲሁ ግን ስለ ብሔራዊ ምርጫ እየተነገረበት ነው። የፖለቲካ ፓርቲዎች አንድ ላይ ተሰባስበው ውይይት አድርገዋል። እንዴት? ለምን? እቅዱ ምን ይሆን? ከማስታወቂያዎቹ በኋላ በዚህ ርዕስ ዙሪያ ሰፋ ያለ ውይይት ይኖረናል። ቆይታችሁ ከኛ ጋር ይሁን። በእግዚአብሔር እርዳታ ቅዳሜ የምንነበበው የኦሪት ክፍል። በዛን ጊዜም እግዚአብሔር ምን ይላል? በጣም እበሳጫለሁ፣ ከተበሳጨሁም እናንተን ለቅቄ እደበቃለሁ። ለሀያ ኤቀብ ትሽምኡን ቤተ ምሽፓቲም ሀኤለ ይህ ዝግጅት ዘወትር ሐሙስ ከቀትር በኋላ 4 ሰዓት ላይ እንደገና በድጋሚ አርብ ከቀትር በኋላ 1 ሰዓት ተኩል ላይ ይቀርባል። ክብራትና ክብራን ተመልካቾቻችን ከማስታወቂያ ተመልሰናል። አሁን እንደተለመደው ማጠቃለያችን ሁልጊዜም ኢትዮጵያ ሁለተኛ ሀገራችን ነች። ኢትዮጵያ ላይ ትኩረት የምናደርገው በኢትዮጵያ ስላለው ተጨባጭ ሁኔታ ማጠቃለያ ሁኔታ በተለይም የዓለም አቀፍ የተለያዩ ዜና ምንጮችና ጋዜጦች ኢትዮጵያን በማስመልከት ስለሚጽፏቸው ጽሁፎች ከዛም አልፎ ተርፎ ጠቅላይ ሚኒስትር ዶክተር አብይ አህመድ በያዝነው ሳምንት የሰባ በላይ ፖለቲካ ፓርቲዎችን ሰብስቦ ነበር። ጥላውን አሁን እንዲህ የብሔራዊ ምርጫ ብዙ ጊዜ አይደለም፣ በእርግጥ ከወዲሁ ቅድመ ዝግጅት ማድረግ ይገባል። ግን ከወዲሁ የሀገሪቱን ኢኮኖሚ ላለመጉዳትን በዜጎች መከፋፈል ላለመፍጠርም ሲባል ኢትዮጵያ ውስጥ ያሉት የተቀናቃኝ የፖለቲካ ፓርቲዎች ቁጥር በጣም ብዙ ነው። ስለዚህ አቋማችሁ ተመሳሳይ የሆናችሁ የፖለቲካ ፓርቲዎች ተነጋገሩና አንድ እንዲሁም አግዛችኋለሁ ያሉበትም ሁኔታ አለ። አንድ ላይ ሁኑና ከሰባ በላይ የፖለቲካ ፓርቲ በዚች ድሃ ሀገር አገሪቱ አቅሟም አይፈቅድም። ስለዚህ ወደ 3-4 የፖለቲካ ፓርቲዎች ጎልበት ብላችሁ ብትመጡ ለሀገሪቱም ጥቅም ይኖራል፣ ለእናንተም ጥሩ በማለት የተናገሩበት ሁኔታ አለ። ትልቁ ጥያቄ እነዚህ የፖለቲካ ፓርቲዎች እንግዲህ ምናልባት እያንዳንዱ የህዝቡነንን ተጠቃሚነት ትቶ የግል እንዴት ነው ስልጣን እኮ ፖለቲካም ጭምር ነው። ስለዚህ እያንዳንዱ ለሀገር ሲታሰብና ለራስ የግል ጥቅም ሲታሰብ ሌላ ነገር ነው። ስለዚህ እነዚህ የፖለቲካ ፓርቲዎች በእውነትም እንደተባለው ብስለቱ ተገኝቶ ማለት ነው ተጨፍልቀው ወደ 3-4 የፖለቲካ ፓርቲ ሆነው ካለው ስልጣን ላይ ካለው የፖለቲካ ፓርቲ ጋር ፍክክር የሚያደርጉ ከሆነ ትልቅ ለውጥ ነው ማለት ነው። ገና ቀድመ ዝግጅት ማለት የምርጫ ከመደረጉ በፊት ትልቅ ብስራት ነው። እንግዲህ እነንን የቤት ስራውነንን ጠቅላይ ሚኒስትሩ ለፖለቲካ ፓርቲ የሰጡበት ሁኔታ አለ ማለት ከዚህ ጋር በተያያዘ እንግዲህ ይህንን በምርጫ በዚህ ዘርፍ ማለት ነው በበላይ ሆነው እንዲቆጣጠሩት ደግሞ ሴት ናቸው የተሾሙት። አሁን ተቃዋሚ ነበሩ፣ ሊያደርግ ተቃዋሚ ነበሩ ናቸው። እነን ሰዎችም አስቀምጠዋል። አጠቃላይ እንዴት ነው አገሪቱ ያለችበት ጉዞ ዲሞክራሲ የተመረኮዘና ለዜጎችም ጥሩ የሆነ ብስራት ጥሩ የሆነ ብሩ የሆነ ቀን የሚያመጣም ስሎ ይታያል። ትልቁ ጥያቄ አሁን ፋሲል የተቃዋሚ ፖለቲካ ፓርቲዎች እንዴት ያዩታል? ኦኬ፣ ይህንን ያጠቃለው መሰለኝ ያው በአጠቃላይ ሁኔታ ጥሩ ስብሰባ ነበር እንደሚባለው እሳቸውም እንዳሉት መዋሃድ አለባችሁ፣ ህግና ፍትህ መከበር አለበት። ምንም ቢሆን ይሄ ምርጫ በተሳካ ሁኔታና በነፃ ሁኔታ እንዲካሄድ እኔም ራሴም ማለትም መንግስትም ከፍተኛ ጥረት ያደርጋል፣ ዲሞክራሲ መሆናችን እናስመሰክራለን ብለዋል። ከዚህ ጋር በማያያዝ ወደ ኢትዮጵያ ስንመለስ በያዝነው ሳምንት ጥላውን የተለያዩ
ዜና ምንጮች የተለያዩ ጋዜጦች ሰፋ ያሉ ጽሁፎችን አስፍረዋል። በተለይም አሁን ምስራቅ አፍሪካ ያለችበትን ተጨባጭ ሁኔታ ኢትዮጵያን የምስራቅ አፍሪካን ሀያል ሀገር የሚል ስም ሰጥተዋታል። ምክንያቱም ለምሳሌ የታወቀ እንደሆነ ከጥቂት ዓመታት በፊት ምስራቅ አፍሪካ የተገነጣጠለ መስሎ ይታይ ነበር። በሶማሊያ ጦርነት ነበር፣ ኤርትራ ከኢትዮጵያ ጋር የማትወዳጀው ነበር፣ ደቡብ ሱዳንና ሱዳን የማይስማሙ ነበር። አሁን ግን ባለው ሁኔታ ዶክተር አብይ አህመድ በተለይ ከስልጣን ላይ ከወጡ በኋላ ይህ ሁኔታ ለመለወጥ ከፍተኛ ጥረት ነው ያደረጉት። ከጀርባም እንደሚባለው አሁን አዳዲስ ነገሮች ብቅ እያሉ ነው። ከጀርባም አሜሪካ ከፍተኛ አስተዋጽኦ አድርጋለች ነው የሚባለው። ይሄ ነገር ዶክተር አብይ አህመድ ስልጣን ላይ እንዲወጡም እንደ ጋዜጦቹ እንደ ጽሁፋቸው ከሆነ በአሜሪካ የውጭ ጉዳይ ሚኒስትር ጽህፈት ቤት በምክትል ሚኒስትርነት ደረጃ የአፍሪካ ክፍል ኃላፊ የነበሩት አምባሳደር ያማሙቶ ይባላሉ። እኚህ አምባሳደር ያማሙቶ ዶክተር አብይ ስልጣን ከመውጣታቸው በፊት አንድ ወርና ሁለት ወር አስቀድመው በኢትዮጵያ፣ በኤርትራ፣ በሌሎችም ሀገሮች ሰፋ ያሉ ጉብኝቶችን በማድረግ ይህ ጉዳይ መፍትሄ የሚያገኝበትን መንገድ ፈልገዋል። ይህን ደግሞ ወደ ፊት ራቅ ብለን ስንመለከተው ደግሞ ይህ ስራ የሚያመለክተው አሁን ለምሳሌ ልብ ብለህ ብትመለከት ኢትዮጵያም ሆነች ኤርትራም ሆነች ሶማሌም ሆነች ጅቡቲ በራሳቸው መካከል የነበረው አለመግባባት በመፍታት ስምምነት ላይ ከመድረሳቸው በተጨማሪ አብረው ለመስራት የሚፈልጓቸው ቅርብ የሆኑ ሀገሮች የሱኒ እምነት ተከታይ የሆኑ ሀገሮች ናቸው። ሳውዲ አረቢያ፣ የተባበሩት አረብ ኤምሬት፣ ሱዳን፣ ግብጽ ናቸው። ሁሉም አንድ ላይ መሆን ምልክት ያሳያሉ። ይህ ሁኔታ እንግዲህ ወደፊት ስንመለከት እንደ ፖለቲካ ትንተናችን ወይም እንደ ስትራቴጂካዊ ትንተናችን የሚመለከተው የሱኒን ሀገሮች በአንድ ላይ ከምስራቅ አፍሪካ ሀገሮች ጋር በኢትዮጵያ መሪነት አንድ ላይ በማድረግ ኢራንን ወደዛ አካባቢ ካታርን ወደዛ አካባቢ እንዳትገባ መንገድ ለመዝጋት አሜሪካ ቀደችው ምቅድ ሳይሆን አይቀረኝ ተብሏል። ቆይ ልጠቁምልህ ነው እዚህ ላይ። ከዛ በተጨመረም ለመጀመሪያ ጊዜ ከብዙ ዓመት በኋላ ሶማሊያ እየተረጋጋች መጣለች። ስለመጣችም አሜሪካ አዲስ አምባሳደር ሶማሊያ ሾማለች። የተሾሙትም አምባሳደር ማን ናቸው? አምባሳደር ያማሙቶ ናቸው። ይህንን ስትራቴጂ የነደፉት ነው የሚባለው። ስለዚህ ስንመለከተው ሁሉም ይሄ ለውጥ ዝም ብሎ እንዳልመጣና ከኋላውም ከጀርባውም የተወሰነ ስትራቴጂካዊ ንድፍ እንዳለው ይህ ነገር ከተሳካ እንደኛ አመለካከት ተጠቃሚ የሚሆኑት ሀገሮች የምዕራብ ሀገሮች ተጠቃሚ ሊሆኑ ይችላሉ። ይህ ሁኔታ ከተሳካ ተጠቃሚ የሚሆኑት ሀገሮች አሜሪካና እስራኤልም ሊሆኑ ይችላሉ። በዚህም ምክንያት ይመስላል እስራኤልም የበለጠ ወደ አፍሪካ መግባቷም ሁኔታ የሚፈጠ ነው። ሁላችንም እናውቃለን እስራኤል ከኢትዮጵያ ጋር ያላት ግንኙነት የጠነከረ ነው። እዚህ ላይ መጨመር ፈልገው ከኤርትራም ጋር ውስጥ ለውስጥ ቢሆንም ከፍተኛ ግንኙነት አለ። ሱዳን እንደውም አልፎ አልፎ አሁን እንደሚባለው ከሆነ ጠቅላይ ሚኒስትሩ ሁለተኛ ስምምነት የሚያደርጉ ምናልባት ይጎበኙታል ከሚባሉት ሀገሮችም አንዱ ሱዳን ነው። ሱዳን በበሽር ምክንያት በፕሬዚደንቷ ምክንያት በሰው ልጆች ጭፍጨፋ ምክንያት ታግዳ ነበር። ኢኮኖሚ ማዕቀብ ተጥሎባት ነበረ። ይህን ሁኔታ እንዲነሳላት ከተባበሩት መንግስታት ማህበር አሜሪካ እየጠየቀች ነው። ይህን ሁኔታ ሁሉ ስንመለከት ከዛ በተጨማሪ የሚወሩ ወሬዎች አሉ። እውነትም ሊሆን ይችላል፣ እውነትም ላይሆን ይችላል። ለምሳሌ ጅቡቲ ያለው አሜሪካ የጦር ሰፈር ወደ ኤርትራ ሁሉ ያልፋል ይባላል። ግን በአጠቃላይ ሁኔታ ስንመለከተው ዝም ብሎ የተፈጠረ ለውጥ እንዳልሆነ ነው። ትክክል ፋሲል፣ ከአንተ በመቀጠል እንዲሁም አንተ እንዴት ነው ልክ ላለው ተጨባጭ ሁኔታ ከጀርባ የአሜሪካንን መቆም ነበረ። እንደኔ አመለካከት ከአሜሪካ ባልተናነሰ የእስራኤል እጅም አለበት ይባላል። ምክንያቱም ቅድሚያ በኤርትራ ኢትዮጵያና ስምምነት አሜሪካ ከጀርባ በትክክል እንዳለችበት እኮ በወቅቱ የተነገረበት ሁኔታ አለ። ከዛ ጀርባ እስራኤልም እንዳለችበት። ሌላው እስራኤል አሁን ለምሳሌ የቻዱን ፕሬዚዳንት እንመልከት። ወደዚህ ሲመጡ ኢራን የአፍሪካን ሀገሮች ወደ ውስጥ በመግባት እንዳታናውጥ፣ እንደገና እጇንን እግሯን እንዳትዘረጋ ለማድረግም ሲባል ኢራንን ለማግለል ከነዚህ የሱኒ ማህበረሰብ ተከታዮች ጋር እስራኤል የቀረበችበት ሁኔታ አለ ይባላል። ያ ብቻ አይደለም፣ ሌሎች ሀገሮችንም ቢሆን ሌሎች የአፍሪካ ሀገሮችን ልክ አለ አይደል? ቅድም ያልከው ነገር አለ እንግዲህ ኢራን የምታስፈራው እሷ ነች። ኢራን ማለት ደግሞ ከሳውዲ አረቢያ ጋር አይጥና ድመት ናቸው። የአረብ ሀገሮች እነዚህን የአፍሪካ ሀገሮችን በይበልጥ ደግሞ የሱኒ ማህበረሰብ ስምምነት ሲፈረም ኤርትራና ኢትዮጵያ መታረቃቸው ስምምነት የተፈረመ ነው። ሳውዲ አረቢያ አይደለም መጀመሪያ ሸማጋ የነበሩት የተባበሩት አረብ ኤምሬት መሪ አልነበሩ እና ከእስራኤልና አሜሪካ ጎንም ሳውዲ አረቢያ እንዳለችበት ይነገራል። ማለት ሳውዲ አረቢያ ከቅርብ ሆና ማለት ነው እንግዲህ በገንዘብ በአብዛኛው ሳውዲያ ከእሷ የሚጠበቀው ምንድን ነው? የገንዘብ እርዳታ ለመስጠት ነው። ተባበሩት አረብ ኤምሬትም እንደዚህ ሌሎች እንዲሁ ሀብታም ሀገሮች። ስለዚህ ከሳውዲ አረቢያ ጎን አሜሪካና እስራኤል ይቆማሉ። እንደዚህ እንግዲህ ማለት ከመጀመሪያው አስበውበት ታቅዶ የሆነና አፍሪካ ውስጥ ላለው ለውጥም የነዚህ የምዕራብ ሀገሮቹ ከጀርባ ያሉበት ሆኖ ከጊዜ ጊዜ አዳዲስ ዜናዎቹ ብቅ ምልጉል በትክክልም እጃቸው እንዳለበት ይታያል። ከዚህ በተጨማሪ ደግሞ ቻይናን እየተጠናከረች ቻይና ለምሳሌ አፍሪካ በብዙ ሁኔታ ገብታለች፣ ማለትም በኢኮኖሚ በኩል ከኢኮኖሚ በተጨማሪም የጦር ኃይል ጉዳይም ለምሳሌ ቻይና የጦር ሰፈር አላት ጅቡቲም። አሁን እንደምናየው ከሆነ በዓለም ላይ ከሩሲያ ይልቅ አሜሪካ ተፋጣ የምትገኘው ለጊዜው በኢኮኖሚ ተጀመረ እንጂ ከቻይና ነው።
እንግዲህ ወደፊት አሁንም ሁለተኛ ደረጃ በኢኮኖሚ ካለም ተገኘው ቻይና ነች። አሜሪካ ወደፊት ትግሏ ትራምፕ ደጋግሞ የሚያገሩ ሩሲያን ተው ባድመኩ ሩሲያ ውስጥ ስለረዳቻቸው ይባላል እንጂ ሩሲያን ተው ሩሲያ የሚያላይለኛ ሀያል ሀገር አይደለችም እኛ መቋቋም ያለበት ቻይናን ነው ይላሉ። ኢኮኖሚ ቢሆንም ኢኮኖሚ ጦርነት ከኢኮኖሚ በጀመረው የጦር ኃይልም ጦርነት አለ። ቻይና አድርጋ ማጣቀውን ከብዙ አመታት በኋላ አድርጋ ማጣቀውን ጅቡቲ ለመጣ የጦር ሰፈር ሰርታለች። ይሄ ሁኔታ አሜሪካ ተጨማሪ ኃይሏን ቻይናም እንዳታስገባ ኢኮኖሚ ብዙ ጊዜ የሌላ ጦርነት ውስጥ ይገባል። ስለዚህ ይሄም አንደኛውም ቻይናን ከአፍሪካ ከምስራቅ አፍሪካ ለመራቅ የሚደረግ ጥረት ነው። እንግዲህ ምስራቅ አፍሪካ አሁን ጊዜም እያለቀበት ነው እንጂ ባጭሩ መናገር ፈልገው ምስራቅ አፍሪካ ሀገሮች በተለይም ኤርትራና ጅቡቲ፣ ሶማሊያ ወሳኞች ናቸው። እነሱ የቆሙበት ቦታ ወደ ቀይ ባህር የሚገባበትን የባቤል መንደብ አካባቢ ወሽመጥ አካባቢ ያሉ ናቸው። ቀይ ባህር አካባቢ ነው ያላችሁ የአውሮፓ ሀገሮች ንግድ፣ የሌላውም ሀገር ንግድ በቀላሉ ለአውሮፓ መድረስ እንዲችል አጭር መንገድ የሆነበት ነው። ብዙ ነገሮች አሉ። የጦር ኃይሎቹ እንደልባቸው አሜሪካን በዛ በኩል የጦር ኃይሎች የአውሮፕላን ተሸካሚ መርከቦቿን ወደ ፋርስ ባህረ ስላጤ በቀላሉ የምታስተላለፍባቸው መንገዶች ናቸው። ያን አካባቢ አሜሪካ ለመቆጣጠር ትፈልጋለች። ጊዜያችን አለቀ። ጥላሁን በጣም አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን በሚቀጥለው ሳምንት እንደተለመደው በዚሁ ሰዓት እንገናኛለን። ከዛ በፊት ግን እሁድ በወቅታዊ ዜና ክፍለ ጊዜ የተለመደውን የዕለታዊን ዋና ዋና ዝናብ ዜናዎች ይዘን እንቀርባለን። ፕሮግራማችንም የሚገባ እንደምትከታተሉ ተስፋለን። ሌሎች ዝግጅቶቻችንም ተከታተሉ። ዛሬ ምሽትም መልካም ምሽት።